እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች? እንዲሁም ደግሞ ለመጀመሪያ ጊዜ ዛሬ ወደዚህ ቻናል ብቅ ያላችሁ ተመልካቾች ሁላችሁም እንኳን በሰላም መጣችሁልን እያልኩኝ አዲስ የመጣችሁት ሰብስክራይብ በማድረግ ሁላችሁም ደግሞ ላይክ በማድረግ ኮሜንት በማድረግ አብራችሁ እንድትሆኑ ጠይቃለሁ። አሁን በቀጥታ ወደ ዛሬው መረጃ አልፋለሁ። ዛሬ የወጣው ይሄ ዘገባ አሚነግረን ምንድነው? አዲስ የፓስፖርት ዋጋ ወጥቷል። ይሄም ደግሞ አዲስ የፓስፖርት ዋጋ ሲባል አዲስ ፓስፖርት ለማውጣት፣ ፓስፖርት ለማሳደስ እንዲሁም ደግሞ የጠፋ ፓስፖርትን የሚመለከቱ ዋጋዎች ወጥተዋል። ዋጋው በጣም በከፍተኛ ሁኔታ ነው የጨመረው። ይሄውም ደግሞ እያንዳንዱ ዋጋ ምንድነው? ከስንት እስከ ስንት ነው የሚለውንና የመሳሰለውን እንመለከታለን። በተጨማሪም ደግሞ ከፍተኛ ገንዘብ የሚያስከፍሉ ሁኔታዎችን እንዳይፈጠሩ ምን ማድረግ እንችላለን የሚለውን ደግሞ ባጭሩ ምክር የምንካፈልበትም ሂደት ይሆናል ማለት ነው። የዚህ ዘገባ ምንጭ አላይን አማርኛ ነው። ከዛ ያገኘነውን መረጃ በቀጥታ እናካፈላችኋለን ማለት ነው። አዲስ ፓስፖርት ለማውጣት መደበኛ ማለትም እነሱ በሚሰጡን ጊዜ ጠብቀን የምናገኘው ፓስፖርት 5000 ብር ገብቷል። ዝቅተኛው ለፓስፖርት የሚከፈለው 5000 ብር ገብቷል ማለት ነው። አስቸኳይ ደግሞ ሁለት አይነት አለ። አዲስ ፓስፖርት ሆኖ አስቸኳይ በሁለት ቀን የሚደርስ ልናደርግ እንችላለን ወይም በአምስት ቀን የሚደርስ። አስቸኳይ በሁለት ቀን የሚደርስ 25000 ብር፣ አስቸኳይ በአምስት ቀን የሚደርስ 20000 ብር። መደበኛ ደግሞ እነሱ የሚሰጡንን ጊዜ ጠብቀን ለማግኘት ቀደም እንዳልኩት 5000 ብር። ይሄ አዲስ ፓስፖርትን በሚመለከት ነው። የፓስፖርት እድሳትን ደግሞ سنመለከት የተለያየ ዋጋዎች አሉ። አሁንም የፓስፖርት እድሳት ፈልገን መደበኛ የሚሰጣንን ጊዜ ጠብቀን ወይም ደግሞ ይፈጃውን ያህል ጊዜ ፈጅቶ ማግኘት ይችላልው ምንል ከሆነ 5000 ብር ለማሳደስ። አስቸኳይ ከፈለገን በሁለት ቀን 25000፣ በአምስት ቀን የሚደርስ ከሆነ 20000 ብር። ቀደም አዲስ ለማውጣትና ያለውና ይሄኛው የእድሳቱ አንድ አይነት ነው። ከ5000 እስከ 25000 እንዳስቸኳይነቱ ይሄዳል ማለት ነው። እንዲሁም የፓስፖርት ገጽ ያለቀባቸውን በሚመለከት 5000 ብር በመደበኛ፣ 25000 በሁለት ቀን የሚደርስ፣ 20000 በአምስት ቀን የሚደርስ ማለት ነው። ልክ እስካሁን ያለው ለእድሳት ለአዲስና የፓስፖርት ገጽ ያለቀባቸው የሚለው አንድ አይነት ነው ማለት ነው። የፓስፖርት ገጽ ያለቀባቸው የሚለው ዝርዝሩን እዚ ላይ ባላየውም የሚመስለኝ ምንድነው በብዛት ቪዛ በማስመጣት ያሉት ገጾች ካለቁ ኤክስፓየር ከማረጉ በፊት ወይም ደግሞ መታደሻው ቀን ሳይደርስ በብዛት በመጠቀማችሁ ምክንያት ገጹ ካለቀባችሁ ተጠቅማችሁበት ገጹ ካለቀባችሁ ማለት ነው። የፓስፖርት ገጽ ያለቀባቸው እነዚህም ከ5000 እስከ 25000 ማለት ነው። እዚሁ እንደምትመለከቱት ሌላው እድሳት የሚያስፈልጋቸው እና እርማት የሚያስፈልጋቸው የተለያየ አይነት ስህተት ሊሆን ይችላል፣ የስም ሊሆን ይችላል፣ የትውልድ ቀን ሊሆን ይችላል፣ ሌሎችም ስህተቶች ሊሆኑ ይችላሉ። እነዚህ በመደበኛ ከ12500 ይጀምራሉ። እነሱ ይደርሳል እስከሚሏችሁ ለመጠበቅ ዝግጁ ከሆናችሁ 12500፣ ከዛ በቀጠለ ደግሞ በአምስት ቀን እንዲደርስላችሁ ከፈለጋችሁ 27500፣ በሁለት ቀን እንዲደርስላችሁ ከፈለጋችሁ 32500። ይሄን ሁሉ የምናገረው ምንድነው የእድሳትና እርማት ለሚፈልገው። እዚህ ጋር ማድረግ የምንችለው ምንድነው ወጪያችንን ለመቀነስ እርማት እንዳይኖረው ማለትም የስማችንን የአማርኛና የእንግሊዝኛ ስፔሊንጋችንን በትክክል ከሌሎች ዶክመንታችን ጋር የሚሄድ አድርገን ካዘጋጀን፣ የትውልድ ቀናችንን እንደዚሁ በትክክል ካዘጋጀን እርማት ማያስፈልገው ከሆነ ወጪውን መቀነስ እንችላለን ማለት ነው። ሌላው ፓስፖርቱ ቀን ያለውና ፓስፖርታቸው ግን የተበላሸባቸው ሰዎች የመታደሻው ቀን ሳይደርስ ፓስፖርቱ በተለያየ ምክንያት ከተበላሸ መደበኛ ለማሳደሻ 13000 ብር፣ ፓስፖርቱ ቀን ያለው ከተበላሸብን 13000 በመደበኛው፣ አስቸኳይ በአምስት ቀን 28000፣ አስቸኳይ በሁለት ቀን 33000። ፓስፖርቱ ቀን ያለው ከሆነ እና ፓስፖርታቸው የተበላሸ ፓስፖርቱ የመታደሻ ቀኑ ሳይደርስ ፓስፖርቱ ተበላሽቷል እንዲሁም ደግሞ እርማት ይፈልጋል። ሶስት ነገር ነው እዚህ ጋር። ፓስፖርቱ ቀን ያለው ተበላሽቶባቸዋል በተለያየ ነገር፣ ከዛ እርማት የሚፈልግ ነገር ካለው በመደበኛ 20500፣ በአምስት ቀን አስቸኳይ 35500፣ እንዲሁም በሁለት ቀን አስቸኳይ 40500 ብር። ይህ እንግዲህ እጅግ ከፍተኛ የሆነ ገንዘብ ነው ማለት ነው። እንደምንመለከተው የእርማቱን ጉዳይ ቅድም እንዳልኩት ነው። በተቻለ አቅም እርማት እንዳይኖረው አስተካክሎ ስምን እስከ አያት ስም ያለውን ስፔሊንጉን
በትክክል ዛሬ መጠቀም ያስፈልጋል። መጀመሪያ ስትመዘገቡ ከዛ ሲቀጥል የትውልድ ቀናችሁን የትውልድ ቦታችሁን ሁሉንም ዝርዝር ስለዚህ ጉዳይ ብዙም ነገር አናቀም የሚሉ ደሞ ወገኖቻችን ሌላም ሰው አማክረው አሳይተው ሰዎችን ተማድረግ ይችላሉ ማለት ነው። ሌላው የመጨረሻው የጠፋ ፓስፖርት። ፓስፖርታችን ከጠፋ እና በመደበኛ ለማግኘት ከፈለግን 13000 በአምስት ቀን አስቸኳይ 28000 በሁለት ቀን አስቸኳይ 33000 የጠፋ ፓስፖርት ሆኖ ፓስፖርት ጠፍቶበት አንድ ሰው እንዲሁም እርማትም የሚፈልግ ከሆነ በመደበኛው 20500 ብር በአስቸኳይ 5 ቀን በአምስት ቀን የሚደርስ አስቸኳይ 35500 በሁለት ቀን የሚደርስ አስቸኳይ 40500 ብር ያስከፍላል ማለት ነው። እንግዲህ አዲሱ የፓስፖርት የማውጫ የማሳደሻ እርማት ማስደረጊያ እርማት ማሳረሚያ ዋጋዎች እነዚህ ናቸው። ይህንን መረጃ ይዛችሁ ወጪ አላስፈላጊ ወጪ ላለመዳረግ ደጋግሜ እንዳልኩት ስማችሁን በተለይ በአማርኛ በእንግሊዝኛ ያለው ስማችሁ ላይ ጥንቃቄ ማድረግ ስፔሊንግ ላይ የትውልድ ቀን የትውልድ ቦታ ሌሎች መረጃዎችን በጥንቃቄ መሙላት ከአንዳንድ አላስፈላጊ ወጪዎች ይጠብቃችኋል ማለት ነው። እንደዚህ አይነት ወሳኝ የሆኑ እውነተኛና የተረጋገጡ መረጃዎችን ከወንድማዊ ምክር ጋር የሚያቀርብላችሁ ያያቲዩብ አሁንም እየተከታተለ እንዲያሉ ቁም ነገሮችን ከእናንተ ጋር ይካፈላል። እናንተም ላይክ በማድረግ በኮሜንት ደግሞ ሐሳባችሁን በመግለጽ አዳዲስ የመጣችሁ ሰብስክራይብ በማድረግ የበለጠ እንድንሰራ እንድታበረታቱን በማክበር ጠይቃለሁ። መልካም ቀን ይሁንላችሁ። ሰላም ሁኑልን። ቻው።